ክርስቲያናችን ዘ ክርስቶስ የሚል ነው የሚሆነው ያው ያለ ኖረ ክርስቶስ ቤተ ውስጥ ነው ዓላማችን ክርስቶስን ማምለክ ነው ክርስቶስን መውረስ ነው እሱ ያዘጋጀልንን መንግስት ነው ፍጻሚ እሱ እንደመሆኑ መጠን እንደ መነሻ ርዕስ ያደረግ ነው ይህንን ነው እና ቤተ ጠቅለል ባለ ሁኔታ ለመረዳት ያክል ምንድን ነው የቤተ ባህርያት ምን ይመስላሉ የሚሉትን አንድ ሶስት አራት ነጥቦችን ብቻ ነው የማነሳው አንድ ሊቅ እንዲህ ይላል ቤተ ማናት ካልከኝ እግዚአብሔር ያውል እግዚአብሔር የት ነው ካልከኝ ደግሞ ቤተ ክርስቲያን ይላል ይሄ ማለት የቤተ ማንነት መልስ በአጠቃላይ የሚታየው የሚያሳየው እግዚአብሔር መሆኑን የሚገልጥ ሀይለ ቃል ነው ቤተ ክርስቲያን ማናት ካልከኝ እግዚአብሔር ያሁልህ እግዚአብሔር የት ነው ካልከኝ ደግሞ ቤተ ክርስቲያን የሚለውን ቃል ብዙዎቻችሁ በዚህ ካህናቱ ታውቃላችሁ ነገር ግን እንደው ምእመናን ግልጽ እንዲሆንልን እግዚአብሔር የሌለበት የማይገኝበት የለም ቅዱስ መጽሐፍ እንደሚነግረን ከሰማይ የሚሰፋ ነው እግዚአብሔር አለምንና መለዋን ፈጥሮ የሚገዛ የሚያስተዳድር ነው ነብዩም አይቴ መንፈስ መንፈስከ አይቴ ጎይም ቅድመ ገጽከ እመኒ አረኩስ ተሰማይ ሄየኒ አንተ ወእመኒ ወረድኩስ ተቀላ ሄየኒ አለወከ ከመንፈሰ ወዴት ይሄዳለው እንደ ንስሮ ወደ ላይ ወጣ አንተ በዚህ አለ ወደ መቀመቃትም ወርድ ደግሞ አንተ በዚህ አለ ብሎ እግዚአብሔር የማይገኝበት የሌለ እንደሆነ መጽሐፍ ቅዱስ ይነግረናል ስለዚህ እግዚአብሔር የማይገኝበት ከሌለ ቤተ የማትገኝበት የለም ማለት ነው እና ቤተ ክርስቲያን ሃይማኖታችን እንደተደነገገው አለም አቀፋዊትና ሐዋርያዊት ኩላዊት ናት የሚለውን መልስ የምናገኘው ከዚህ በመነሳት ነው የቤተክርስቲያን ህይወት የሚጀምረው ከኤደን ገነት ነው እንደሚታወቀው በኤደን ገነት የሰውና የእግዚአብሔር ግንኙነት ነው ምንላት ቤተክርስቲያንን ከኤደን ገነት የሚጀምር ነው ማሳያ ውድገት ነው አዳመን እግዚአብሔር ከምድር አፈር ካበጀው በኋላ የህይወትን ስትንፋስ ለበት እና በተፈጠረበት ዓለም እንዲኖር አልተውም እግዚአብሔር በቀጥታ በኤደን ገነት አኖረው ነው የሚለን ይሄ እድገት ነው የሚያሳየው ሰው እግዚአብሔርን ወደ መምሰል የሚወጣበት መንገድ እንደሆነ የቤተ ክርስቲያን ህይወት በትክክል የምንረዳበት ሀሳብ ነው አዳምን እንደፈጠረው ከምድር አፈር እንዳበጀው እዛው ቢቶ ኖሮ ሰው ሀሳቡ ምድራዊ ብቻ ሆኖ ይቀራል ከምድር ወጣ ያለ ሀሳብ እንደሆነ የቤተ ክርስቲያን ህይወት ለማሳየት የሰው ልጆች እድገት ህይወት ለማሳየት እግዚአብሔር ከፈጠረው በኋላ በኤደን ገነት አኖረው ነው የሚለን ይሄ እድገት ነው እግዚአብሔርን ወደ መምሰል የምንወጣበት አንዱ መንገድ ነው እና ስፍራ መቀየር ነው ሁልጊዜ ቤተ ክርስቲያን የቤተ ክርስቲያን ህይወት መኖር ማለት ስፍራ መቀየር ኋላ ላይ እንመጣበታለን እሱን የተከተሉ አባቶች እንዴት ባለ መንገድ ጉዞቸውን እንዳደረጉ ቅዱስ መጽሐፍ ያስረዳናል ስለዚህ ሰው የቤተ ክርስቲያን አካል ሲሆን የቤተ ክርስቲያን ሰው ሲሆን እግዚአብሔርን ወደ መምሰል ነው የሚወጣው እና የመጨረሻ ጫፉ እግዚአብሔርን መምሰል ነው ያንን መልክ ገንዘብ ማድረግ ነው እግዚአብሔር በባህሪው ፍጹም ነው እግዚአብሔርን መምሰል ወሰን የለውም በእኛ እንደ መጠናችን እንደ አቅማችን ገንዘብ የምናደርገው እንጂ እግዚአብሔርን መምሰል ወሰን የለውም የቤተ ትምህርት እንደምናውቀው አስሩ ማርጋት የሚያሳዩት እነዚህን ነው ብዙ ቅዱሳን እርሱን ወደ መምሰል ሲወጡ አለምንና በውስጡ ያሉትን ሁሉ ወደ መዘንጋት ይደርሳሉ እና ሀሳባቸው በሙሉ ወደ ሰማይ ነው የሚወጣው ያንን መንገድ ገንዘብ ማድረግ ነው እና ሰው ሲወድቅ ግን እንደሚታወቀው ምድራዊነት የውድቀት ውጤት እንደሆነ እንረዳለን አዳም ሲወድቅ እግዚአብሔር ምንድን ያለው አዳም መሬት አንተ ትገቡ ውስጥ መሬት መሬት ወደ መሬት ትመለሳለህን ያለው እና ስለ መሬታዊነት ማሰብ በክርስትና ህይወት ውስጥ መሬታዊ ነገሮችን ብቻ ማሰብ ምድራዊ ነገሮችን ብቻ ማሰብ ውድቀትን ነው የሚያሳየው በነገረ መለኮት ትምህርታችን ማለት ነው በየትኛውም አውድ ሰው ምድራዊነትን አስቦ በምድራዊ ሀሳብና በስጋዊ መንገድ እግዚአብሔርን ወደ መምሰል መውጣት ቤተ ማገልገል አይችልም ይሄ በቅዱስ መጽሐፍ የተቀመጠ ያለ እውነት ነው የማይካድ እውነት ነው ቤተ ክርስቲያን የምትኖረው ህይወት ነው እና ይሄ ገነትን ስንመለከት እግዚአብሔር ያኖረበት ስፍራ ይህ ስፍራ የሚያሳየን ራሱ ምንድን ነው አንደኛ ለአዳም እንደ ካህን ይኖርባት የነበረች መቅደስ ናት ከመላይት ጋር ነው ያዛመደው እግዚአብሔር ስለዚህ ይሄ ምድራዊነቱን ብቻ እንዳይ ሳይሆን ንግበር ሰባባረ ኖባ የሚለው በትክክል ትርጉም ያገኘበት ሰውም በመልካችን እንደ ምሳሌያችን እንፍጠር በምድር ላይ ካሉት ስጋዊ ሀሳብ ካላቸው ደማዊ ነፍስ ካላቸው ከእንስሳት ጋር ብቻ እንዲኖር አልተውም እግዚአብሔር ከዚህ ከፍ ብሎ ከዚህኛው ከቁሳዊ ዓለም ጋር የማይዛመዱትን መንፈሳውያኑን ረቂቃኑን ቤተሰቦች እንዲቀላቀል አድርጎታል እግዚአብሔር ስለዚህ ከመላይት ጋር ህብረት አድርጎበታል ገነት እንደምንመለከተው ሰይጣን ራሱ በባባድሮ እስኪጥለው ድረስ ለመውደቁ ምክንያት ከመሆኑ በፊት በኤደን ገነት አዳም ምንም አይነት ፍቶት አያሰቃየውም የፖለቲካ ፍትት የለም የጎጠኝነት ፍቶት የለም በዚህ ዓለም ላይ ያሉ ሳቢዎች የስጋዊ ትግል ፍቶት እንኳን አልነበረውም መልኩ መላይክት ነው የሚመስለው አገልግሎቱም የመላይክት አገልግሎት ነው ከመላይት ጋር እግዚአብሔርን ማመስገን ዋናው ስራ ሆኖ ይኖር የነበረበት ነው እና የተፈጠረበትን አላማ በትክክል ተግባራዊ እንዲሆን የገለጠባት ስፍራ ገነት ናት። እና የሰው ከገነት መውጣት ከማህበረ መላይክት መጉደል ነው እንደሚታወቀው ሰው መጀመሪያ ውድቀት ያገኘው የእግዚአብሔርን መልክ ፍሪዊል ነፃ ፈቃዱን ተጠቅሞ እግዚአብሔርን ስላጠ ውድቀት ገጠመው ማለት ነው ይሄ ውድቀት ከመላይክት ህብረት መጉደል ነው ይሄን ውድቀት ርቶ ሃይማኖት የተባለ ኢትዮጵያዊ የቤተ ክርስቲያን አባትና የሥነ መለኮት ምሁር ራሱን በብዕር ስም ነው የገለጠልን በ13ተኛው መቶ ክፍለ ዘመን ይኖር የነበረ አባት ነው እና ይህ አባት ምን ይላል የአዳምን ውድቀት ሲገልጠው የማኅበረሰብን ተወክል የነበረችው ቤተ ውድቀት ነው ነው የሚለው የሰው ልጆችን ወገን ነገደ ሳጥናኤልን ተክቶ ከመላይት ጋራ ኅብረት ያደረገው የሰው ልጆች ውድቀት የቤተ የሰው ልጆች ወገን የሆነችው ቤተ ክርስቲያን ውድቀት ነው ይልና እንደው ምንድ ነው የሚለው የአዳም ሲወድቅ የቤተ ክርስቲያን አንድ ክንፏ ተሰበረ ነው የሚል ባለ ሁለት ክንፍ ነበረች ማኅበረ መላይክትና ማኅበረሰብ ነው በሁለት ክንፍ እግዚአብሔርን ወደ መምሰል ትወጣ የነበረች ናት ግን ልክ ሲወድቅ አዳም እንደወደቀ ክንፏ ተሰበረ ስሰበር ምን አለች ነው የሚለው ይሄ ታላቅ አባት አረ ይህን ገጸ ከዋስ ማኒቅ ፊትህን አሳየኝ ድምፅህን ማሰማኝ ፍጡር እንዲያድሳት አልፈለገችም ፍጡር እንዲያስተካክላት አልፈለገችም ፍጡርም ሊያስተካክላት አይችልም ፍጡርም ሊያድሳት ሼፕ ሊያደርጋት አይችልም የሰራት ራሱ እግዚአብሔር ስለሆነ መሲሁ እንዲገለጥ ነው ቤተ ክርስቲያን ልመና ያቀረበችው እና በዘመነ ነቢያት የነበሩ አባቶቻችን ፈኑ ወዴ ከማርያም ከሰማይ ጄላክ ፈኑ ብርሃነ ኮጽርቀ ከሚሉ ጸሎቶች በሙሉ የቤተ ክርስቲያንን የመሲሁን መናፈቅና መሲሁን መፈለግ የክርስቶስ እንድትሆን ከወደቀችበት አዘግት መልሶ እንዲያነሳትና አካሉ እንዲያደርጋት ቤተ ክርስቲያን ትለምን ነበር እና በፍጡር ደም ቤተ ክርስቲያን አልታከመችም በፍጡር ደም ወደ ቀደመ ክብሮ አልተመለሰችም ስለዚህ እግዚአብሔር ሰው እንዲሆንላት ትለምን የነበረች ቤተ ክርስቲያን ናት ከዚህ አንጻር ይህንን ልመና ነቢያቱ ሁሉ ሲለምኑ ነበር ይላልና ከዚያ ፍለጋ ነው የጀመረችው ቤተክርስቲያን የፈለገችው መሲሁን ነው ማንንም አይደለም መሲሁን ነው የምትፈልገው እስከ ጠይቡ ሶሎሞን ድረስ ብዙ ትንቢቶች ተነግረው ተነግረው ጠይቡ ሶሎሞን እንደው ምን አለ ሀሰስኩ ወይ ረከብኩ ፈለግኩት አላገኘሁትም አለ የጊዜውን አለመድረስ ሲናገር ያን ጊዜ ይላል ርቱ ሃይማኖት ቤተ ክርስቲያን ተስፋ ቆረጠ ይላል በጣም ትናፍቀው ስለነበር መሲሁን ትጠብቀው ስለነበረ ተስፋ ቆረጠች ምክንያቱም ጊዜው አለመድረሱን ሲነግራት መናፈቋ ስለሆነ ተስፋ ቆረጠችልና ኋላ ግን ዘካርያስ ነቢዩ መጥቶ እነሆ የጽዮን ልጅ ወይ ደስ ይበለሽ ኢየሩሳሌሞ እልል በይ ንጉስሽ የዋህና ትቶ ባህያና በውርንጫይቱ ጀርባ ተጭኖ መጣ የሚለውን ስትሰማ ደግሞ ይላል ያን ጊዜ ደግሞ ቤተክርስቲያን መልሳ ደነገጠች ይላል ተስፋ ቆርጣ የነበረችው ደነገጠች ቤተክርስቲያን ይሄ ምንድን የሚያሳየው ተስፋ ቆርጣበት የነበረው መሲ መድረሱ ልክ አንዲት ድንግል ሴት ከሄዋናዊ ጊዜዋ ሲደርስ ለአቅመ ሄዋን ስትደርስ ወደ አዲስ ህይወት እናት ወደ የምትሻገርበት ጊዜ ሲደርስ ደስ ተሰኝታ ደስታዋ በፍርሃት ጭምር ፍርሃት የተዋደው እንደሚሆን ቤተክርስቲያን እንዲህ ባለ መንገድ ፍርሃት ተሰማት ስለዚህ ክርስቶስ ተዋህዳት እና ክርስቶስ እስኪዋህዳት ድረስ የብሉኪዳኑ ዘመን የፍለጋ ዘመን ነው የሙሴ ወደ ተራራው መጠራት ወደ ከፍታ መውጣትን የሚያሳይ ነው ምድርን መልቀቅን የሚያሳይ ነው ከገነት መውደቅ የአዳም ጠባይ ነው ነፃ ፈቃዱን ተከትሎ ያመጣው ነው እንጂ ወደ ታች ማሰብ የክርስቶሳዊ መልክ አይደለም ክርስቶስ ሲጠራ እግዚአብሔር ሲጠራ ወደ ላይ ነው የሚጠራው ሙሴንም የጠራው ወደ ተራራው ነው ና ትልቁን ሰማያዊ ስርዓት ለማሳየት ምድርን እንዲለቅ ነው ያደረገው ለቆ እንዲወጣ ነው ያደረገው ወደ ላይ ከወጣ በኋላ ነው ሰማያዊ ስርዓቱን የገለጠለት ይሄ ሙሴ ወደ ሰማይ ወደ ተራራ ከመጣራቱ በፊት በዘመነ አበው በፊደል የተቀረጸ ህግ ባልተሰጠበት ዘመን መንበረ መንበረ ምሷ የሚባለው በዘመን አበው በዘመን ህገ ልቡነ የነበረ ነው አባቶቻችን ለእግዚአብሔር መስዋዕት ያቀረቡባቸው ስፍራዎች ናቸው ስፍራዎቹን እራሳቸው አልመረጡም ስፍራዎቹን የሚመርጥላቸው እግዚአብሔር ነበር እሱ ወደ ሳያቸው ተራራ ይወጣሉ እሱ ባሳያቸው ተራራ ላይ መስዋየት ያቀርባሉ ምክንያቱም ቤተ ክርስቲያን የምትሰራውን ቤተ ክርስቲያን የሚያሳይ ስለሆነ ከክርስቶስ ውጭ ሌላ ሊሰራት የሚችል አካል ስለማይኖር የሚከተሉት ያንን ፍለጋ ነው ያንን ፍለጋ ነው በኦርቶዶክሳዊ ክርስትና ይህንን ፍለጋ መጓዝ ነው የቤተ ክርስቲያን ህይወት ማለት ነው እና ይህ መንበረ ምሷ ጥንታዊትና ለቤተ መቅደስ መመስረት ዋና መንገድ በመሆን በዘመነ አቦ የተገለጠው የመሰዊያ ስፍራ ነው መቅደስ ነው ራሱ መቅደስ ነው ይሄ ጥንታውያን አባቶቻችን እግዚአብሔር ባመለከታቸው ስፍራ ራሱ መስዋዕት ያቀርቡበት ነበር እግዚአብሔርም ክርስቶስም መስክሮላቸዋል ስፍራው እርሱ የመረጠው እንደሆነ አባታችን አብርሃም በኦሪዘቭ ጥረት ምራፍ ሁለት እንደምናነባው እግዚአብሔር ወዳለውን ቦታ ደረሱ አብርሃምን በዚያ መሰዊ ያንሰራ ይላል ማን ወዳለው ስፍራ እግዚአብሔር ወዳለው ስፍራ ሚወጣው እግዚአብሔር ወዳለው ስፍራ እሱ ወዳለው ስፍራ ተወጣ መሰዊያን ያንሰራ ይህ መሰዊያ በትክክል ቀራኒውን ያሳየ ያሳውየ መሰዊያ እንደሆነ የቤተ ክርስቲያን ብዙ መጻሕፍት ይመሰክራሉ ግብረ ህማማቱን ካህናት ብትመለከቱ የአርብ ግብረ ህማማት በትክክል የሚያሳየው ቀራኒውን ነው አብርሃም አብርሃም በአንድ ልጅ ጨክንበት ውጣ እያለ ሲተርግ በየጊዜው በስክለት አርብ ከካህናቱ ድምፅ እንሰማለን እና ጉዞ ይሄ ነው ይሄ መሰውያ ከእግዚአብሔር ጋር የሚያገናኝ ብቻ አልነበረም ከዚህ ባሻገር የሰው ለሰው ቤተሰባዊ ግንኙነትን የሚመሰርት ፋሚሊ ነው የሚያደርገው ህብረት ነው የሚፈጥረው ለአንድ ዘላለማዊ ዓላማ መቆምን የሚያሳይ ጭምር ነው ይሄ በኋላ ኤልያስ የሰዋው መሰዊያ እንዴት እንደገለጠልን እንመልከት መጽሐፍ እንደሚነግረን አስቀድሞ ሙሴም አድርጎታል አብርሃም የሰዋበትን ስፍራ እግዚአብሔር የወደደውና ኋላ ቀራኔውን የሚያሳይ ስለሆነ ሙሴም ከተጠራ በኋላ በዘመነ ኦሪት እንዲ ነው የሚለን ሙሴም እግዚአብሔርን ቃሉ የእግዚአብሔርን ጻፈ ማለዳም ተነሳ ከተራራውን በታች መሰውያን 12 ማውልቶች ለ12ቱ ነገድ ሠራ ነው ሚለን አልመረጠም ለ ሁለቱ ነገድ እዚህ ውስጥ አንዴ እውነት ያቆማቸዋል ለራሱ ነገድ የሚቆም አይኖርም ነገድ ነው አስራ ሁለቱም ነገድ ይመጣሉ የሚመርጠው ነገድ የለም ለዓላማው የመጣ በሙሉ ይቀላቀላል በአንዴ ጋራ እውነት ይቆማል ይሄ አንዴ ጋራ እውነት ነው ቤተ ክርስቲያን የሚባለው ይሰራል መድሎ የሌለበት እገል የሚባለው ብሔር ከገሌ አንሳር ይበልጣል ለገሌ የሚባል የሌለበት ሁሉ የክርስቶስን መልክ ገንዘብ ለማድረግ የሚተጋበት መንገድ አባቶች በብሉይ ኪዳን የኖሩት ይሄንን ነው እንግዲህ ቤተሰብነትን የመመስረት ህይወት ስለሆነ አስራ ሁለቱን ነገድ አንድ ላይ ያደረጋቸው ምድራዊ ነገር ርስት ተካፍለዋል ርስት ወስደዋል መሬት ተካፍለዋል ለየብቻቸው መኖሪያ ስፍራ ተሰጥቷቸዋል ግን መሰዊያውን ሲሰሩት ለየብቻቸው አልሰሩትም አብረው ነው አንድ መሰዊ ቆሙት መሬቱን ተካፍለዋል ርስቱን ተካፍለዋል ከናንን ነገር ግን መሰዊያውን አንድ ላይ ያቁመዋል ይሄ ኦርቶዶክሳዊ የክርስቶስ ቤተ መንገድ ነው የመከፈል የሌለው መንገድ ነው አንድ መንገድ ነው ወጥ የሆነ መንገድ ነው እግዚአብሔር የሚያውቀውና የሰራው መንገድ ነው ያንን መንገድ መጓዝ ማለት ነው እና ቤት ቤተልንን ብንመለከት ቀጥሎ ከመኖረ ምሷ በኋላ ቤተል ነው የሚመጣው ያይቆብ የተመለከተው ነው ያይቆብ የሚያየው ነገር አለ ወደ ገነት የሚያመለክተን መሰላል አይቷል እና ይሄ በኋላ መሰላሉ የተዘረጋበት ደግሞ የሰማይ በር መሆኑን ብዙ ሊቃውን ተርጉመውልናል ይህ ጉዞ ከገነት ጀምሮ ከሰው ውድቀት በኋላ የመሰዊያውን ተራራና መንበረ መስዋውን አሳይቶ ወደ ቤተል የሚያደርሰን የቤተክርስቲያን እድገት ነው ማለት ነው ሰው ወድቆ ነበር አሁን ግን እያወጣው ነው የምናየው ተራራ አሳየው እግዚአብሔር ቀጥሎ ደግሞ በቤተል እግዚአብሔር በሰማይ ቆሞ መሰል አልተዘርግቶ አየው ይህ ቤተል የእግዚአብሔር ደጅ ነው እንዲለው አደረገው ያይቆብን መውጣት ማለት ነው ከዚያ በኋላ ያይቆብ የተመለከታቸው ደግሞ በመሰላሉ የወጡ ይወርዱ የነበሩ አሉ እነዚህ መላይ እግዚአብሔር ወደ ህዝቡ የሚልካቸው ናቸው ወደ ህዝቡ የሚልካቸው በእነርሱ ረዳትነት ሰዎችን ወደ ገነት የሚመራባቸው ቤተሰቦች ናቸው ማለት ነው የተለየ ነው ከእነሱ ነበር በውድቀት አሁን የምንሄደ ወደ ነው ስለዚህ ቤተሰቦቻችን ናቸው መላይት ይወጣሉ ይወርዳሉ ነው የሚለን ያንን ነው የምንመለከተው ለዚህ ነው ቅዱስ ጳውሎስ ምንድንነው ነው የሚለን ወደ ሰማይ መውጣትን ሲገልጥ እንዲህ ይላል ከመሬታዊነት መላቀቅ እንደሆነ ሲነግረን ሰውን በክርስቶስ አውቃለሁ በስጋ እንደሆነ አላውቅም ወይም ከስጋ ውጪ እንደሆነ አላውቅም እግዚአብሔር ያውቃል እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ እንዲህም ያለውን ሰው አውቃለዋል ና ስለ ራሱ ነው የሚነግረን በሶስተኛ መደብ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም እግዚአብሔር ግን ያውቃል ወደ ገነት ተነጠቀ ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ ይላል ከዚህ ከመሬታዊ ቋንቋ ውጭ የሆነ መላይክት የሚነጋገሩበትን አዲስ ምስጋና አዲስ ቋንቋ ሰማ ነው ይላል ከዚያ ምን ይላል እንደዚህ ስላለው መካለው ስለ ራሴ ግን ከድካሜ ይበቀራል መካም ነው ይላል እና ቤተክርስቲያን ጉዞ ወደ ይሄንን ገንዘብ ወደ ማድረግ የሚወጣ ጉዞ ነው እንደተባለው ለሁሉም ነው ለሁሉ ለነገድ ሁሉ የተከፈተ በር ነው የሰማይ በር ነው ለዘመፀሐቤ እይሰድዶ ወይ ያወፁ አፋ ማንንም ወደ እኔ የሚመጣውን አላወጣውም እርሱ ወደ እርሱ የሚመጣውን ብሔር ነገር ቋንቋ ዘር ምናምን ለይቶ የሚል አያወጣውም አላወጣውም ነው ፈቅዶ ወዶ እዚ የጋራ እውነት ላይ ለመቆም ይመጣ ሁሉ በሩ ለሱ ክፍት ነው ከዚህ ሄ ያይቆብ የተመለከተው ገነት ተመለሰ የሰውን ልጅ ለመቀበል ደጆቿን ከፍታ በመሲሁ በኩል ከፍታ ዝግጁ እንደሆነች የሚያስረዳን ነው የብሉ ኪዳኑ ታሪክ ማለት ከዚህ ላይ መገናኛው ድንኳን ነው የመገናኛውም ድንኳን በመጀመሪያ እግዚአብሔር ለሙሴ ያዘዘው መቅደስ ነው ይህን መቅደስ እግዚአብሔር ስራ ሲለው ሙሴን ድንኳኑን ሲሰራው ከሰፈር ውጪ ስራው ነው የሚለው ከሰፈር ውጪ ነው ስራው የሚለው ውጣና ስራው ነው ምክንያቱም ቅድም እንዳልነው ሰፈር ልዩነቶቻችን አሉ ባህላችን አለ ቋንቋችን አለ ማነታችን አለ ግን እግዚአብሔር ግን የሚገለጥበት ለሁሉም ነገድ የሚመጣበት ግን የተለየ ስፍራ ይፈልጋል እግዚአብሔር የወጣ ስፍራ ይፈልጋል ስለዚህ ከሰፈር ውጭ ወዳለው ውጣ በመካከላቸው አድርዘን መቅደስ አለ ለ ውጣና ስራ እና እስራኤል ከሰፈራቸው ወጥተው ድንኳኑን ስደት ላይ ስለነበሩ ነው የሰሩት እግዚአብሔር ስሩ ብሏል ገና ጉዞ ላይ ስለሆኑ ሰርተዋል ጠዋት ጠዋት ማታ ይተክሉታል ማታ ተክለው ግባ ውስጥ ረፍተ ከብለው የሚለውን ዝማሬ ይዘምራሉ ታቦቱን እናንተና የመቅደስ ታቦት ግቡ ብለው ይዘምራሉ ወደ ረፍት ጠዋት ደግሞ ሲነሱ ሲነቅሉት ተንስ እግዚኦ ብለው ይዘምራሉ ተነስ ጠላቶች ይበተኑ ይላሉ የእሱ እንቅፋት የሚሆኑ የእግዚአብሔር ዓላማ እንቅፋት የሚሆኑ እንዲሰበሩ ይለምናሉ ድንኳናቸውን ነቅለው ይወጣሉ የሚያድሩበት ሀገር ላይ ልክ እንደዚሁ ከሰፈር ወጥተው ይተክላሉ ይሄ የሚያሳየን የክርስቶስ ቤተ ክርስቲያን እድገት እንዴት ባለ መንገድ እየሄደ እንደሆነ ነው ከዚያ ሙሴ ድንኳኒቱን ሊሰራ እንዲል አለ ቅዱስ ጳውሎስ ይገልጥልን ሙሴ ድንኳኒቱን ሊሰራ ሳለ እንደ ተረዳ ለሰማዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ በተራራው እንደተገለጠ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበር ለምን ይሄ ለሰማዩ መንግስት ምሳሌ የሚሆን ነው ሙሴ የሱን ፍቶት የሱን ፍላጎት ጨምሮ የሚሰራው ድንኳን አይደለም አስጠንቅቆታል እግዚአብሔር በእግዚአብሔር ሀሳብ እንዲሰራው ይሄ ነው እግዚአብሔርና ህዝቡ የሚገናኙበት በመሆኑ ስሙም የመገናኛ ድንኳን ተብሏል እና የሚገናኙት እግዚአብሔርና ህዝቡ ናቸው ይሄ ድንኳን ውስጡ መቅደስ ነው መታጠቢ እንደሚታወቀው መናጫ ማለት ነው መታጠቢያው ጥምቀትን ያሳያል ቁስ አደለም ኦርቶዶክሳዊ መነፅር ይሄ ነው ቁስ አደለም ነዋያቱን አለ ምንመለከታቸው ስርአቱ ነው ስርአቱ መታጠቢያ ወደፊት የሚወለደውን ጥምቀት ከክርስቶስ አካል የሚወለደውን ጥምቀት ያሳያል ወርቃማው መቅረዝ አለ እዚያ ላይ ደግሞ ቀንዲሎች አሉ እነዚህ ደግሞ የማይቋረጠውና በቤተ ክርስቲያን ለት የሚበራውን መንፈስ ቅዱስ ብርሃናዊ ስራውን ያሳያል በመቅረዙ ላይ የሚበራው እና ተራሻማ አይደለም ለዚህ ነው የመቅረዙ መብራት ሲጠፋ ያጠፉትን አፍኒንና ፊናስን እግዚአብሔር የቀጣቸው በመቅደሱ የመንፈስ ቅዱስ ስራ የማይቋረጥ ስለሆነ ነው ያንን ስራ ማቋረጥ የሚችል ማንም የለም ከኤጲስቆጶሳት ጀምሮ ታች ያለው ምእመን ድረስ ይህን የመንፈስ ቅዱስ ስራ ይጠብቃል እንጂ ማቆም አይችልም ክልክል ነው ነው ስለዚህ እድገቱ ወደዚያ ነው ምንወጣው ከዚያ መና ያለበት መሶብ ወርቅ አለ ይሄም መሶብ ወርቅ ተራ ዝም ብሎ አይደለም ዝም ብሎ ለስርዓት የተቀመጠ አይደለም ይህ ደግሞ ክርስቶስ የራሱን አካል ቤተክርስቲያንን እንደሚመግባት የሚያሳይ ነው አካሉ ናት የሚመግባት እሱ ነው እና ምግቡ የተለየ ነው ክርስቶስ እንደምታውቁት ለደቀ መዛሙርቱም ነግሯቸዋል ከገበያ ምግብ ሊገዙ ወደዱ እና ስለሚበላው ሲጠይቁት እኔ የምበላው ሌላ ለኝ ነው ያለው እና ቤተ ክርስቲያንም ከገበያ የተሸመቱ ነገሮች አትበላም እንደምታውቁት አሁን በቤተ መቅደስ ካህናቱ ዲያቆናቱ እዚ ያላችሁ ታውቃላችሁ ከመንደርፍም አትጭርም ቤተ ክርስቲያን አትጭርም ለማይጠንቱ ጎረቤት አለ ብላ አታመጣም እሳት እንኳን ከመንደር እንድታመጣ አይፈቅድላትም ስርዓቱ የመንፈስ ቅዱስን እሳት የምትሞቅ ቤተ ክርስቲያን ስለሆነች ማለት እና ያንን መንገድ ነው ምንመ ከዚ የቃል ኪዳኑ ታቦት አለ ይ ደግሞ እግዚአብሔር በረዴቱ ከቤተ ክርስቲያንና ከህዝቡ ጋር ለመሆኑ ማሳያ ነው ታቦቱም ዝም ብሎ ተራ የሆነ ቁስ ነገር አደለም ያንን የምናይበት ነው ረቂቅ ነገር ነው የምናየው ስጋ ጋር የምንመለከተው አሁን አይታችሁ ከሆነ በፕሮቴስታንቱ ዓለም ያለው ችግር ይሄ ነው የእኛን ነው አያቶች የሚመለከቱት ባይነስ ነው እኛ የምናየው ግን በአይነስ ጋር አይደለም ስለዚህ ማንግባባው ለዚህ ነው ጠቅሰንም የማንግባባው ለዚህ ነው ጥቅስ ይጠቅሳሉ የሚጠቅሳሉ እኛ ምንጠቅሳለን እይታ ነው ኦርቶዶክስ አይነት እይታ ነው እና እይታ ማስተካከል ለዚህ ነው በቅዳሴያችን ሀበን እግዚኦ አይንት አእምሮ ወትረኪያ ከይረአያ አያችሁ የልቦናችንና ይናብራልን አንተን ማየት እንችል ዘንድ ይልና ወአእዛን ነህ ቃለ ዘባህት ተቀስማ ደግሞ ጆሮቻችን አንተን ብቻ መስማት እንዲችሉ መቅደስ ውስጥ ሌላ ነገር እንዳይቀላቀል ማለት ነው እና ለትውልድ የምንሰጣት ቤተ ክርስቶስ መልኳ የሆነላት ቤተ ክርስቲያን ማድረስ እንድንችል ነው የሚጋብዘን የቤተ ክርስቲያን ትምህርት ሰዎች እንዲ ይችላሉ የግለሰብ እሳቤና የቤተ ትምህርት ደግሞ መለየት ወሳኝ ነው ቤተክርስቲያን መትለን ምንድን ነው እሱ መለየት በጣም አስፈላጊ ነው መስዋይቱ አለ ይሄም ክርስቶስ አካሉን በመቁረስ የሰጠንን ቅዱስ ስጋውን ክቡር ደሙን የሚገልጥ ነው ከዛ ቅዱስ ተቅዱሳኑ አለ እሱ ደግሞ የሞት መድኃኒት የሚሆነውን መስዋይት የምታስተናግድ አዲስ ኪዳኗ ቤተ መቅደስ የምናይበት ነው እና ኪዳኑ ራሱ ማለት ስለዚህ ሲጠቀለል የበጉ ደም መስዋይት ለክርስቶስ ነው በውሃ መታጠብለ ጥምቀት ነው በዘይት መቀባት ለአማናውያን መስጢራት ምሳሌ ሆኖ አዲስ ኪዳንን የምናይበት ነው ማለት ነው ከዚያ የወሪቱ መቅደስ ነው የሚቀጥለው ረፍት ሲያገኙ እስራኤል መቅደስ ሰሩ እንደምታውቁት ዳዊት ቤተ መቅደስ ሊሰራ ወደደ እግዚአብሔር አንተ አትሰራም አለው እና ሊቃውንቱ ሁለት ነገሮች ተርጉመዋል አንደኛው አንተ አትሰራም አለው ገና መንግስት አረጋልህም አለው እና ባልተረጋጋ መንግስት አንተ መንግስትን አጽና እንጂ አንተ አትሰራውም እና ስለዚህ አንተ መንግስትን ነው ማጽናት ያለብህ ሁለተኛው በእጅ ደም አለ ነው እና በእጅ ደም ካለ የፍጡር ደም የፈሰሰበት መቅደስ ሊከብር አይችልም አይችልም መክበሪያው ይከለክላል ሴቶች በደመጽጌ ወቅት ከቤተ መቅደስ እንዲርቁ የሚደረገው በቤተ መቅደስ የፍጡር ደም መንጠብ ስለሌለበት ስለዚህ ይሄ ሶሎሞን ቤተ መቅደሱን ሰራ ሶሎሞን ማለት መስተሳልም ነው እንደምታውቁት ሰላም ነው መንግስቱ ሲጸናለት እግዚአብሔር መቅደሱን እንዲሰራ አድርጎታል ዳዊት እኔ ለምን አልሰራውም ብሎ አልተቃወምም እንደውም ዳዊት በዘመኑ ምንድን ያደረገው ለሶሎሞን ቤተ መቅደስ መስሪያ የሚሆን ነዋያትን እየሸመተለት ነው የኖረው ምክንያቱም እግዚአብሔር ካልፈቀደ አሜን ማለት ራሱ የስራ ተባባሪ መሆን ነው አሜን ስላለ እግዚአብሔር ዳዊት ትልቁን ምስጢር አሳየው ቤተልሔምን ገረጠለት አያችሁ በረቱን አሳየው ያ ቤተ መንግስት መጋረጃ ሳይሆንበት ማየት እንዲችል ረድቶታል ከዚያ መቅደሱ ነው የተሰራው ይሄም በመስቀል በፈጸሞ የማዳን ስራ የቤተ መቅደሱ መጋረጃ እንደምታውቁት ለሁለት ተቀዷል እንደሚነግረን እና ይሄ ቤተ መቅደስ እግዚአብሔር አክብሮታል ክርስቶስ አክብሮታል መቅደሱን ዝም ብሎ አልናቀውም የአባቴ ቤት የሚሉ ውቅና ሰጥቶታል በመቅደሱ የነበረውን አልባሌ ጉዳይ አስወጥቷል በሽተኛ ፈውሶበታል ወንጌል ሰብኮበታል እና ክርስቶስ የተገኘበት ስለሆነ ከብሌቱ የታደሰ አዲስ ነው የማያረጅ ነው በማያረጅ መቅደስ ውስጥ የመኖር ጉዞ የክርስቶስ ቤተክርስቲያን የምትባለው ከዲህ ከዛ ጀምሮ እንዲህ ባለ መንገድ እያደገች የመጣች ከዚያ አዲስ ኪዳኑ ቤተ መቅደስ ነው ያው እሱ እንደሚታወቀው የተተካው እናውቃለን እየተገለገልንበት ነው እየተጠቀምንበት ነው የቀደሙት እየተሻሻሉ ከዛ ከተራራው ጀምሮ እየተሻሻሉ እያደጉ የመጡት ጉዞቸው የአዲስ ፍጻሜው ወደዚህ ቤተ መቅደስ መድረስ ወደዚህ ቤተ መቅደስ እና ቤተል ሲመጣ ተራራው ለቋል ተራራ ከዛ ከቤተል ቀጥሎ መገናኛው ድንኳን መጥቷል በተራራ መሰዋት ቀርቷል መገናኛው ድንኳን ሲመጣ እየለቀቁ እያከበሩ እየለቀቁ እየተውኑ የመጡት እያደገ ስለሚሄድ መዳረሻው መጨረሻ ላይ እናስቀምጠዋለን ስለዚህ ልዩ መቅደስ የሆነች ቤተክርስቲያን እግሮቿ በመሲሁ ደም የታጠበች ንጽህት ናት መላ ሰውነቷን ንጽህት ናት ዘበንቴ ያህለ ቤተ ክርስቲያን ተጸፋይ ከበውስጥ አውድ በደምህ ከክቡር ይላል ቅዱስ ያሬድ በደምህ ትቀድሳት ዘንድ በአደባባይ ተጸፋ መሲሁ ያጠባት ቤተክርስቲያን ናት ሌላ መናጫ አትፈልግም ኦሬዲ አልቋል ተሰርቶ ባለቀ ቤት ነው ምን ኖሮ ማለት ነውኛ ሰይጪን ቤት ምን አላ ቅዱስ ቄርሎስ ቀርሎስ ኢየሩሳሌም ሁለተኛው መቶ ክፍለ ዘመን የነበረ ነው ከስክንድሪያው የተለየ ነው በዘመን አቦ የነበረ ነው ይህ አባት የላይኛው ቤት ብሎ ጠርቷታ አለ ያያችሁ ከፍታን ነው የሚያሳየው የላይኛው ቤት ነው የሚላት እና የማርቆስ እና የማርያም ቤት ከስጋዊ ቤተሰባዊ ኑሮ ተላቃ ለቀው ምስጢራት የሚከናወኑበት እንዲሆን ሰጠች ቤቷን ከግለሰብ ቤትነት ይለ ቤታቸውን ይሰጡ ነበር አይደል የሚለው መጽሐፍ ይሰጣሉ ምክንያቱም ትልቁ ስርዓት ሰማያዊ ስርዓት የሚበልጠው የሚከብረው ስለሆነ እና ይሄ መለኮት ማያደር በመሆን በቅዱስ ጋው በክቡር ደሙን እየሰጠች በዚህ በዘረጋችለት መንበር ከወልድ ጋር ያላትን አንድነት የሚያሳይ ቤት ነው ለዚህ ነው ጌታችን ስለ ስሜ አለ ቤቶችን ወይም ወንድሞችን ወይም ቶችን ወይም እናትን ወይም ሚስትን ወይም ደግሞ ልጆችን ወይም እርሻን የተወ ሁሉ መቶ ጥፍ ይቀበላል ነው ቤቱን የተወ ስለ ስሜ ነው እና እንኳን መሬት ቀርቶ ለክርስቶስን ቤት ይሰጣል አንገት ይሰጣል ምንም ደን አይደለ አንገት መሬትማ እኛው ለምንገለገልበት ነው ምንም ጥያቄ የለው እኛው የምንከብርበት ነው ግን ከዛ ከፍ ብሎ ራስ የሚሰጥለት ህይወት ነው ክርስቶስ የነገረን ይሄን ነው ይቺ ቤት ቤት እንግዲህ በጥምቀት ምስጢር አማኞችን በማቅረብ አንደኛ ለእግዚአብሔር ልጆችን ትሰጣለች። ልጅነት ልክ አንድ ሚስት ለባሏ እንደምትሰጠው በጥምቀት አምጣ በመንፈስ ቅዱስ ጸንሳ በጥምቀት አምጣ በመውለድ ለእግዚአብሔር ልጅህን እንካ ትለዋለች እግዚአብሔር መልሶ ለእሷ ይሰጣታል። ልጅነትን ከሰጠ በኋላ ለእሷ ይሰጣታል። ከጌታ ትቀበላለች ከዚ ልጆቿ አድርጋ ታሳድጋለች በምስጢራ ትንከባከባለች በዚህም አሳድጋ መልሳ ለእርሱ ታስረክባለች ለእግዚአብሔር ከእግዚአብሔር ትቀበላለች ለእግዚአብሔር ትሰጣለች እና አጠቃላይ የክርስቶስ ቤተ ክርስቲያን ይሄን ትመሳል ስለዚህ ልጆቿ እግዚአብሔር ልጆች ይባላሉ በዚህ ውስጥ ሁለት ነገሮች ተሰተውናል እንደምታውቁት ካህናት ስትመርቁ የስሙ ቀዳሽ የክብሩ ወራሽ ያድርጋችሁ ትላላችሁ የስሙ ቀዳሽነት ጸጋ ነው ልጅነት ነው አባታችን ወይ በሰማያት የምትኖር ስም ይቀደስ የክብሩ ወራሽነት ጣፈንታ ነው በልጅነት ልጆች ነን ይላል ልጆች ከሆነ ደግሞ ወራሾች ነን ይላል ቅዱስ ጳውሎስ ስለዚህ እነዚህን ሁለት ሀብታት ቤተክርስቲያን ለልጆች ትሰጣለች የክርስቶስ ቤተክርስቲያን የምትባለው ይናት በጥንቷ ቤተክርስቲያን ፈጠን ፈጠን የማደረግላችሁ ሰዓት እንድንጠቀም ነው በጥንቷ የመጠመቂያ ገንዳ ሁሌ በምዕራብ በኩል ነው የሚሰራው አሁን አሁን እየቀረ ነው ትውፊቱን እየለቀቅ ነው መተን ነው እንጂ አሁንም አሉ ጥንታዊን አብያተ ክርስቲያናት ልብ ብላችሁ ተመልከቱ የክርስትና ቤት በምዕራብ በኩል ነው የሚሰራው ይሄ ቀኑን ሐዋርያት ነው በምዕራብ በኩል ይሰራል ምክንያቱም ወደ ምስራቅ የምንሄድበት መነሻችን ስለሆነ ይሄ ደግሞ ከሞት ወደ መሻገሪያ ጥምቀት መሆኑን ነው የምታሳየው እና ምንም ምድር ምድርን አታሳይም ቤተ ክርስቲያን ይሄን እውነት ተቀብላ ለዚህ እውነት የምትኖርናት ማለት ነው አንባቢውን ተመልከቱት ቅዳሴ ስናስቀድስ ቤተ መቅደስ አንባቢው በህዝቡና በመንበሩ መካከል ነው የሚቆመው በህዝቡና በመንበሩ መካከል ሆኖ ቃለ እግዚአብሔር መናገሩ ደግሞ እምነት ከመስማት በመመንጨት የሚያድግ መሆኑን የሚያሳይ ነው እንደ ትርኢት ነው የምታሳየው የሰማዩን ምስጢር ቤተ ክርስቲያን እንደምታውቁት አጠቃላይ ሁኔታው እና ስለዚህ እነዚህ ናቸው በምድራዊ ጆሮም ስለማይደመጥ ነገረ ክርስቶስ ዲያቆናት ቅዳሴ ስትቀድሱ ጸልዩ በእንተ ወንጌል ቅዱስ ትላላችሁ አደለም ከዚያኛ መመናምን እንላለን ይረስ የነድለዋን ለሰሚያ ወንጌል ቅዱስ ማለት የተዘጋጀን አድርገን እንሰማ ዘንድ የመለኮት ሀሳብ ይገባን ዘንድ ማለት ነው ፊደል ስለሆነ የምንረደው አደለም ከመለኮት ፈቃድ ጋር መግባባት የምንችልበት የልብ ጆሮ እንዲሰጠን ነው የምንጠይቀው እና ስለዚህ ከምድር መላቀቅ ነው መውጣት ነው ክርስቶሳዊነት ማለት ነው ያ ነው መንገዱ ስለዚህ ይች ቤተ መቅደስ በሀዲስ ኪዳን የላይኛው ቤት ማለት ደግሞ ከፍተዋን የሚያሳይ ነው ማለት ነው እንግዲህ ላኛው ቤት በጸሎት ሙስ እንደምታውቁት የአዲስ ኪዳኑን መስዋዕት ክርስቶስ ያሳየባት ናት የአይሁድን መስዋዕት አስረጅቶታል አስረጅቶታል ምክንያቱም አይሁድ የሚያቀርቡት የአቶ ገሌ የዘሮ ገሌ በግ ነው እንደምታውቁት እና ያንን በግ አስረጅቶታል ከምድር የሚቀርብ መስዋዕት የለውም እግዚአብሔር ስለዚህ ራሱን ክርስቶስ አሳይቷል በአልዛር ቤት ናት የላይኛው ቤት የምትባለው እናይቺ ቤት የሰው ልጆችን በጥምቀት ተክላ በክርስቶስ ግንድነት እየበቀሉ ወደ ሰማይ የሚያድጉ ቅርንጫፎች የምታደርግናት ወደ ሰማይ የሚያድጉ የሰማይ ደጅ ናት ለዚህ ነው ነቢዩ ማን ነው ቅዱስ ያሬድ እንተ በምድር ስረዊሃ ወበሰማይ ጹኪሃ ስሮቿ በምድር ናቸው ቅርንጫፎቿ በሰማይ ናቸው ፍሬ ፃማዋን ከሰማይ ነው ከክርስቶስ ነው እና እዚያ ድረስ መውጣት ነው የክርስቶስ ቤተ መሆን ማለት ነው ለነቢዩም ለዚህ ነው ወፄ ከፍኖ ተቀድሚያ ወተከል ሃ ወመልአት ምድረ ይላል አያችሁ ምንድን ነው የሚለን ነቢዩ ዳዊት መንገዷን በፊቷም ስፍራን አዘጋጀ መንገዱን ጠረክላት ይልና ስሮቿንም ተከልክ ምድርንም ሞላች ይላል የሰማይ መንግስትን እንድትሰጥ እና ቤተክርስቲያን ምንድናት እንደ ርግብናት እንደ ወፍናት ነፍሳትን ከዚህ ምድር እየወሰደች እየነጠቀች ወደ ሰማይ ትወጣለች ባህር ከተባለው አለም። ተርቱሊያን የተባለ ጠርጡለስ ነው እኛ ሊቃውንት የሚሉት ይህ ቤተክርስቲያን አባት ምን ይላል እኛ የውሃ ልጆች ነን ይላል እና በጣም ይገርመኛል ይሄ ቃል እኛ የውሃ ልጆች ነን ይልና ለምን እንዳለ ሲተርክልን ምንድ ነው የሚለው ጴጥሮስን ከአሳ አጥማጅነት የጠራው እኛ አሳ ስለሆነ ነው ነው የሚለው እና አለም ደግሞ ባህርናት ይላል ጴጥሮስ አጥማጅ ነው እና እና ሰው አጥምድ ነው የሚለው የውሃ ልጆች ነን የሚለውን ሲተረጉ ምን ይላል የጥምቀት ልጆች ነህን ይላል አያቸው ስለዚህ እናት ከስጋዊ ልደት እንወለድና መታ እናታችን ለእግዚአብሔር ትሰጠናለች ይህ መንፈሳዊ ልደት ይባላል የከበረው ልደት ማለት ትልቁ ልደት ይሄ ነዋል እና ለዓለም ቤተክርስቲያን የምታደርሰው ይሄ ነው ስለዚህ ይሄ ሲሆን ቤተክርስቲያን ለሰማያዊ ስራ በምድር የተዘረጋች የእግዚአብሔር ፈቃድና ሀሳብ የሚስተናገድባት ናት ስርዓቷም ሰማያዊ ነው የቅዱሳ ንብረት በሶስተኛው ክፍለ ዘመን መጀመሪያዎቹ ላይ የሃይማኖት ጸሎት አሁን ምን ሃይማኖት ጸሎት በሰለስቱ ምት ከመደንገጉ አስቀድሞ ስለ ቤተ ክርስቲያን ማንነት የሚገልጽ አረፍተ ነገር ነበር ምንድን ነው የሚለው በመንፈስ ቅዱስ በቅድስት ሁለንተናዊት ቤተ ና በቅዱሳ ንብረት አምናለሁ ነው የሚለው እንዳንዶም ሊቁ ምንድን ነው የሚለው በቅዱሳ ንብረት አምናለሁ የሚለውን ሲተረጉም ይላል ራሱ ሊቁ ይህ በቅዱሳ ንብረት አምናለሁ የሚለው በለትተለት ምመናን አፍ ውስጥ መነገሩ የቅድስናን ገንዘብ ገንዘባቸው ማድረግ እንዲችሉ አቅም ነው የሚሰጣቸው ነው የሚለው ይለማመዱታል ብዙ ቅዱሳን በስንክሳር መጻፍ የቻሉት ይሄንን እየጸለዩ በመኖራቸው ነው ነው የሚለው እና በዚህ የቅዱሳን ህብረት አምናለሁ ይላል ይሄ ደግሞ የክርስቶስ አካል እንደመሆኗ በኋላ ግን አባቶች በሰለስቱ ምትም በተሻሻለ የሃይማኖት ጸሎት ውስጥ ነገረ ክርስቶሳዊ መልከታ ያለው ቃል አስገብተዋል ምክንያቱም አካሉ ስለሆነች እና ቤተክርስቲያን የቅዱሳን ህብረት ናት የሚለው አገላለጽ በጣም ትኩረት ሳቢ ነበር ማለት ነው የተለዩ ቅዱስ ማለት የተለየ ነው እንደምታውቁት የምንለየው ደግሞ ከዚህ ዓለም ነው የቤተክርስቲያን አንድነት የክርስቶስ ሰውነቷን የሚያሳይ ነው የቤተክርስቲያን አንድነት በመሰረታዊ የሃይማኖት ትምህርት የተለዩትን አያቅፍም አያቅፍም መለያየትን የሚያነሳ ሰው ይላል ቅዱስ ጳውሎስ ጠማማ እንዲሆን በራሱም ላይ ኃጢአትን እንዲያደርገ አውቀ አንድ ጊዜ ወይም ሁለት ጊዜ ከገጸስከው በኋላ እንዲህ ከሚመስል ሰው ራቅ ነው የሚለው ለቲቶ ከቤተክርስቲያን መልክ አዲስ ሀሳብ ካመጣ ተለየው ነው የሚለው እናት ብትሆን ማለት ያስገድደናል ይሄ እውነት እና አንድነቷ እንዲጠበቅ ደግሞ አደራ የተሰጠው ለቅዱሳን አዋርያት ነው ይህ አንድነት ለምድ ነው የሚጠበቀው ይሄን ነግሪያችሁ ላብ አንደኛ የማይለወጥ የጋራ እውነት ስላለው ነው ማይለወጥ የጋራ እውነት አለም እንደምታውቁት እውነትን የጋራ አታደርግም ኦርቶዶክሳዊ ነት በአለም ላይ የሚጠላው ለዚህ ነው ዘመቻ የሚደረግበት ምዕራባውያኑ የሚያደርጉበት አለም ላይ አንድ አይነት እውነት የለም ያንተ እውነት ለሌላው አስገድደ መስጠት አትችልም ነው የሚልህ ያንተ እውነት ለአንተ ብቻ ነው ያንተ እውነት ለገሌ ሀሰት ነው ልጅ እኛ ግን የጋራ እውነት አለ። የምንቆምለት የጋራ እውነት የማይለወጥ የጋራ እውነት አይለወጥም አይለወጥ እንደ አየር ሁኔታም ይለወጥ ሁኔታ አይደለም ያላት እና ትምርቱን ተመልከቱት በምስክርነት ጀምሮ በተስፋ የሚደመደም ነው ጣጣቃ መጽሐፍ ቅዱሱን ይሁት ኦሪዘፍ ተረት ምራፍ አንድን ገና ሲገልጡ ምስክርነት ነው የሚጀምረው በመጀመር በቀዳሚ ገብረ እግዚአብሔር ሰማይ ወምድረ እግዚአብሔር ሰማይና ምድር ፈጠረ ነው የሚለው መስከረነ ነው መጋቢ ሰራ ያለው ይላል መደምደም ያወራ ዮሐንስ ነው አዲስ ሰማይ አዲስ ምድር አየው ይላል ተስፋ ነው የሚነግረው ቅዳሴውን ተመልከቱት ቅዳሴው በምስክርነት ይጀምራል ቄሱ አህዱ ቅዱስ አህዱ ወልድ ቅዱስ አህዱ ውቱ መንፈስ ቅዱስ ይላል ምስክርነት ነው ቆሞ ነው የሚሰጠው አለት ነው የማይናወጥ ምስክርነት ነው ምመናን ቀጥ ይላሉ ቅዳሴው ሲደመደም እቱ በሰላም ነው በተስፋ ነው የሚደመደመው ዲያቆኑ የሚለው ንስሐ ከገባችሁ ቅዱስ ጋውን ክቡር ደግሞ ከበላችሁ ወደ እግዚአብሔር መንግስት በሰላም ያግባችሁ ነው የሚል ወደ ቤትም አደለም ሀዳፌ ነፍሳችን እሱ ነው ዋንትሙዝ በክርስቲያን በከመተጋባይ ክሙ በዛት ይለት ከማሁ ያስተጋባይ ክሙ በደብረ ጽዮን ቅድስቶ ወይ በኢየሩሳሌም አጋዚት ወደዚያም ተስፋ ስንክሳሩን ይሁት በምስክርነት ነው የሚጀምረው በተስፋ ነው የሚደመደመው የአንድ ጻድቅ አባት ይሁት ያመጣልናል መጨረሻ ላይ በሚቀበለው ቃል ኪዳን ይደመደምልና ጸሎት ሃይማኖቱን ይሁት ናምን በአሃዱ አምላክ እግዚአብሔር አብ አሃዚ ሁሉ ገባሬ ሰማያት ብሎ ይጀምራል ምስክርነት ነው አምስት ምስክርነት አለው ጸሎት ሃይማኖት አንድ ተስፋ አለው መጨረሻው ምንድነው ወንስ የፎትን ሳይሙታን የሙታን መነሳት ተስፋ እናደርጋለን ነው በስላሴ ዘንድ መከፈል የለም እንደምታውቁት በስም በአካል በግብር በኩነት ሶስት ናቸው በመለኮታዊ ባህር አንድ ናቸው ማህበረ ስላሴ ይባላል ልዩ መልክ ልዩ ስም ልዩ ገጽ አለ ልዩ ግብር አለ ግን አንድ መለኮታዊ አንድ ፈቃድ አለ እና የቤተክርስቲያን ማንነት በሚስጥረ ስላሴ ውስጥ እንረዳለን ይሄ ማለት ቤተክርስቲያን የምትገልጠው ይህንን ሁነት ስለሆነ ቤተክርስቲያን የስላሴ መልክ መሆኗ ማንነቷን ህብረታዊነቷን በደንብ ያሳያል ይህን መጠበቅ ነው አንድ አባት እንዲህ ይላል ቅዱስ ካሊስቶስ ይባላል በስላሴ ሶስቱ አካላት አንድ እግዚአብሔር ነው ይላል እያንዳንዳቸው ግን የራሳቸው ፍጹም አካል አላቸው በቤተ ክርስቲያንም ይላል በርካታ ምእመናን በህብረት አንድ ናቸው እያንዳንዱ ሰው ግን የራሱን የማይጣመድ ግላዩ ልዩነትን ይጠብቃል ይላል ይህ ማለት ባህል ቋንቋ አለ ምናምን አለ ይኖረናል ጎሳ ዘር አለ ይኖራል ነገር ግን ልክ የክርስቶስ አካል ስለምንሆን በማይናወጠው አንድ እውነት ላይ መቆም ይገደዳል አንድ ክርስቲያን የስላሴ ሶስቱ አካላት ይላል ይቀጥልና አንዳቸው በአንዳቸው ውስጥ በውደት መኖራቸው የቤተ ክርስቲያን አባላት በህብረት ከመኖራቸው ጋር የተመሳሳይ ነው ነው የሚለው በህብረት ከመኖራቸው ጋር በስላሴ ዘንድ ለቅጽበት መከፈል እንደሌለ በምመናን ዘንድም ይሄ መኖር አለበት ነው የሚለን በልዩነት ውስጥ ያለ አንድነት ማለት ልክ የስላሴ ሶስቱ አካላት የራሳቸው መልክ ገጽ አካል ስምና ግብር እንዳላቸው ሁሉ በቤተ ክርስቲያንም ራሳቸው መልክ ያላቸው አካል ስምና ግብር ባላቸው ነፃ በሆኑ ምመናን እየተገነባች ነው እያንዳንዱ የስላሴ አካል ከሌላው አካል ጋር እኩልና የተካከለ እንደሆነ ሁሉ ይላል ቀጥልና የእያንዳንዱ ምመን ማንነትም ይላል ከሌላው ምመን ጋር እኩልና የተካከለ ነው በኩልና ታናሽ የሚባል የለም በክርስቶስ ቤተ ክርስቲያን ውስጥ ሁሉ እኩል ነው የለም እንትና የታላቅ ልጅ ነው እንትና ታናሽ የሚባል የለም ሁሉ እኩል ነው በክርስቶስ መልክ ይሄ ነው ስለዚህ ስለሆነም በአጠቃላይ የነገረ ቤተክርስቲያን ትምህርት አንደኛ ስነ ምግባራዊና ማህበራዊ መልክ ያለው ነው ቤተ ክርስቲያን ይህንን የስላሴ መልክ ወደ ማህበራዊ ተቋማት ማጋራት በቤተሰብ በትምህርት ቤትና በስራ ቦታ ኩላዊነቷን እየገለጸች የኖረች ናት መኖር ይገባታል እንደዚህም ትኖራለች የቤተ ክርስቲያን ማንነት ከእግዚአብሔር ማንነት ጋር የተቆራኘ ነው ማለት ስንጠቀልለው የእግዚአብሔር ክብሩ የሚነገርባት ስሙ የሚቀደስባት ቤት ናት የእግዚአብሔር አነዋወር የሚገለጥባት ናት ይህንን ማወቅ ይጠበቅብናል እውነተኛ የሰው ልጅ ማንነትን ቤት ናት ማለት የሰውነት ትርጉም አውድ ያልተዛባባት ማለት ነው ከእግዚአብሔር ጋር በስርዓት አምልኮ የምንገናኝባት በረቀ ጸጋ የምናገኝባት ብቻ ሳይሆን ከምድራዊ ከምድራዊና ተፈጥሯዊ ግላዊ ህልውና ወተን በህብረታዊ ህልውና አምላካዊ ውስጥ የምንገባባት ቤት ናት ቤተ ክርስቲያን እንለቃለን ምድር እንለቃለን ይሄ ነው ሰው ግራቪቲ የመሬት ስበት የሚያገኘው ስጋዊና ዳማዊ መሬታዊ ሰውነት ነው በጥምቀት በኩል ነው ልጅነት ግን ግራቪቲ ያጠቃውም ወደ ክርስቶስ መልክ መነጠቅ ነው ስለዚህ ሰው በተፈጠረበት በእግዚአብሔር መልክና ራያ ፍጹም ሆኖ የሚገኝባት ስለ ሰው ልጅ የተፈጠረበት ፍጥረት ሁሉ የተፈጠረ ፍጥረት ሁሉ ሌላው እንኳን የእግዚአብሔር የክብር መገለጫ መስዋዕት ሆኖ የሚቀርብበት ማለት ሰው ባይኖር ኖሮ ጉዛ ነው የሚቀሩ እንጨቱ መስቀል አይሆንም ነበረ ከበሩ አይሆንም ነበረ ሰው የሚባል ትልቅ እግዚአብሔርን የሚመስል ስላለ አዝርቱ እጽዋቱ እነዚህ ቁሳውያኑ ፍጥረታት እንኳን በእኛ ህያው እጅ ለእግዚአብሔር መስዋዕት ሆኖ እንዲቀርቡ የእግዚአብሔር እንዲሆኑ እኛ ብቻ ሳይሆን እጽዋቱ ሳይቀሩ የእግዚአብሔር መሆን እንዲችሉ ማዕከላዊነትን ጠብቆ ይኖር የሚኖር የሰው ልጅ ቤት ናት የመጨረሻው ጥቅሴ ነው ቅዱስ ጳውሎስ ምን ይላል ነገር ግን ወደ ጽዮን ተራራና ወደ ህያው እግዚአብሔር ከተማ ደርሳቸዋል ወደ ሰማያዊቱም ኢየሩሳሌም በደስታም ወደተሰበሰቡት ወደ አላፋት መላእክት በሰማያትም ወደ ተጻፎ ወደ በኩራት ማይበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች ይልና አዲስ ኪዳንም የአዲስ ያዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለው ነው ወደሚናገር ወደ መርጨት ደም ደርሳቸዋል እንግዲህ ስለዚህ ይሄ የሲናን ተራራ የነካ ይሞታል የሚለው ተሽሮ የክርስቶስን መልክ ገንዘብ ካደረግን በኋላ ወደ ጽዮን ተራራ ለቀነው የወጣነውን ያንን የመላይክትን አለም ገንዘብ የምናደርግበት ህይወት የክርስቶስ ቤተክርስቲያን ቤተክርስቲያን ዘ ክርስቶስ ይባላል ችግሮቻችንንም ስንፈታ ይሄንን መልክ በጠበቀ መልኩ ቢሆን የበለጠ እግዚአብሔርም ይከብራል እኛም ደግሞ ተጠቃሚዎች እንደምንሆን ተስፋ ይኖረናል ዚያ ርስትልን አባቶቻችን ጸሎት አይለን